ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በሽምብራ ቆንጆ የቶፉ አሰራርና በሽምብራው ቶፉ ምርጥ ጥብስ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ካንድ ቀን ቀደም ብዬ 2 ኩባያ ሽምብራ ዘብዝፍ ያሳድሬ በነጋታው ሄን ይመስላል። ከሽምብራው 2 ኩባያ ቀንሼ ለቅለቅ አድርጌ የጁስ መፍጫ ውስጥ አደርጋለሁ። አንድ ሻይ ማንኪያ የሚሆን ጨው ጨምሬ አብሬ ፈጫቸዋለሁ። ሽምብራው ሲፈጭ ወደ ላይ ወጣ ስለሚል በስፓችላ ወደ ውስጥ እየመለስን ድቅቅ አድርገን እንፈጫዋለን። ሽምብራው ምንም ዋሳ ላደርግ ደቀቅ አድርጌ ፈጭቻለሁ። አሁን ደግሞ 2 ኩባያ ከግማሽ ውሃ አዘጋጅቻለሁ። ውሃውን ትንሽ ትንሽ እያስገባው ሽምብራውን ደቀቅ አድርጌ ፈጫዋለሁ። ሽምብራውን ደቀቅ አድርጌ ፈጭቻለሁ። የፈጨውትን ሽምብራ በማብሰል በድስት ውስጥ በማጥለያ ያጠለልኩ አደርጋለሁ። ከዚህ በፊት በምስር የሰራው ቶፉና ለቁርስ የሚሆን የምስር የቶፉ ፍርፍር ቪዲዮዎቹን ሊንኩን የዲስክሪፕሽን ባክሱ ላይ አስቀምጥላችኋለሁ። እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። ሽምብራውን እሳቱን መካከለኛ ላይ አድርጌ ጥጃለሁ። እንዳይጓጉልብኝ ቶሎ ቶሎ ያማሰልኩ አበስለዋለሁ። ሽምብራውን አብስዬ ጨርሻለሁ። ክዳን ባለው ቃ ውስጥ አስቀምጬ አቀዘቅዘዋለሁ። ስናቀዘቅዘው በቤት ውስጥ አየር ወይም ፍሪጅ ውስጥ አስገብተን ማቀዝቀዝ እንችላለን። ያዘጋጀሁትን ቶፉ ፍሪጅ ውስጥ ለ4 ሰዓት አቆይቼው በደንብ ቅዝቅዝ ብሏል። ቶፉን መክተፊያ ላይ አድርጌዋለሁ። ውሃ ስላለው በፔፐር ታውል ቶፉን ጫን ጫን እያደረኩ ትንሽ አደርቀዋለሁ። ቶፉን ለመጥበስ እንዲመች ወይም ለጥብሱ እንዲመች አድርጌ ከትፍ ያዘጋጀዋለሁ። ቶፉ በጣም ቆንጆ ጥንክር ያለ ቶፉ ነው የሆነው። ቶፉን በዚህ መልኩ ለጥብስ እንዲመች አድርጌ ከትፍዋለሁ። ለቶፉ መጥበሻ 1 ኩባያ ዘይት መጥበሻ ውስጥ አድርጌ አሙቅ ያዘጋጀቻለሁ። የከተፍኩትን ቶፉ አስገብቼ ጠብሰዋለሁ። ቶፉን ቆንጆ አድርጌ ጠብሼዋለሁ። የቀረው ዘይት እንዲወጣ ያወጣው ፔፐር ታውል ላይ ነው ማደርገው። መጥበሻው ላይ የቀረው ዘይት ብዙ ስለሆነ ዘይቱን ቀንሼ 1 ቀይ ሽንኩርት በቁመቱ ከትፍ ያዘጋጀቻለሁ። ሽንኩርቱን አስገብቼ አቁላለዋለሁ።
ሽንኩርቱ በዘይቱ ቆንጆ ሆኖ ተቆላልቷል። ለከለር አንድ የሻይ ማንኪያ በርበሬ አስገብቼ አብሬ አቆላላቸዋለሁ። በርበሬውን ከሽንኩርትና ዘይቱ ጋር በደንብ አቆላልቻለሁ። ሶስት ቲማቲም አነሳነስ አድርጌ ከተፈ ያዘጋጀቻለሁ። ቲማቲሞቹን አስገብቼ አብሬ አቆላላቻለሁ። ቲማቲሞቹን ፈጭታችሁ አስገብታችሁ መስራትም ይቻላል። ቶፉን ሳዘጋጅ በቂ የሆነ ጨው ስለጨመርኩ ቶፉ ላይ ለቁሌቱ ብቻ የሚሆን ትንሽዬ ጨው ጨምራለሁ። አንድ ሻይ ማንኪያ ቆንዶ በርበሬና ሁለት ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ አብሬ አቆላላቸዋለሁ። ቁሌቱን ቆንጆ አድርጌ አቆላልቻለሁ። የጠበስኩትን ቶፉ አስገባዋለሁ። ቶፉ የበሰለ ስለሆነ ብዙ ምሳት አላስመጣውም። ትንሽዬ ገልበጥ ገልበጥ አድርጌ ከሶሱ ጋር አዋህጄ አንድ የማይቃጥለውን የፈረንጅ ቃሪያ ከትፍ ያዘጋጀቻለሁ። ቃሪያውን አስገብቼ ትንሽ እሳት አስመጣና ለሽታ የመጥበሻ ቅጠል አስገብቼ ከእሳት አወጣዋለሁ። በጣም ቆንጆ የቶፉ ጥብስ አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው። ተወዱታላችሁ። ከዚህ በፊት በምስር የሰራው ቶፉና ለቁርስ የሚሆን የምስር የቶፉ ፍርፍር ቪዲዮዎቹን ሊንኩን የዲስክሪፕሽን ባክሱ ላይ አስቀምጣላችኋለሁ። እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። በጣም ቆንጆ ፕሮቲን ያለው የጥብስ አሰራር ነው። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።